بمننوربت بزيالم كفو منافست اغاننت يسو لجل ما طفاتنا يدستايوت اندينور يدرقال تمسا سايدرقيت يسو لج اند اوري ماناتر انيا ايباب اوري شنت قزي تقمت كبار بزو قزي تجارم بيتن اهو نمو سيراون تات ارغن بقى تنكرات تالي لليتي زاد ستبر ديت نو متيدو يرسون كفو سراوچ كله يميدنسسو يغزابير خير زارين بباريوچو يسرى نو يفتال نزا يا وطال ساعات الفان ያለህን ሁሉ ሷለ ያረከውን ያዝ አንተ አውሬ መንፈስ በጌታ በኢየሱስ ስም ልቀቃትና ኦኬ አጥበለቁ አው ማን አንተ እኛ ይባብ አውሬ አውሬ አው አውሬ ነኝ ስንት ጊዜ ተቀመጥክባት ኡ ብዙ ጊዜ ብዙ ጊዜ ምን ምን አረካትሷ አልቻልና እሷ ማን አረገለም ትዳራም ብትን አሁን ደሞ ሲራውን ጻጥ አረግን በቃ ተንከራታታለች አሁን ልታብድ ነበር ኦኬ ወደዋላ ኦኬ አሳየኝ እስቲ እንዴት ነው የምትሄደው ስትሄድ ለሊት ይዛት ስትበር እንዴት ነው የምትሄደው አሳየኝ እኛ እኛ ብዙ ነን እኮ ግን እየወጣን ዋና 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 እኛ አውሬ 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 ተበርከክ ወደ መሬት ወደ መሬት አዎ አውሬ ተመለስ ወራ ለተመለስ ወራ ላ እዛውቁ አረጋታልን ኩኛ ደዚህ ልናረጋት ነው አሁን አሁን እንደዚህ ነው የምትሄደው ኦኬ ስንት ነው ጭፍራዎች ካንተ ጋር ያሉት ስንት ናቸው እኛ ብዙ ነን ብዙ ናቸው አዎ ኦኬ አሁን ግን ምን እናረክ እኛን ወደኔ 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 ሰዓት አልቋል አወሬ አቀጥላለ ስማኝ ወይኔ ሰዓት ታሬ የኔ ነው ብቻ ቆይ ስማ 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 ያለህን ሁሉ ሷለ ያረከውን ያዝ አንተ አውሬ መንፈስ በጌታ በኢየሱስ ስም ልቀቃትና እግዚአብሔር ይመስገን ከየት አገር መጣሽ ከአዳማ ነው መጣሁ አዳማ ማነው ስምሽ ሰርካለም ደ ሰርከይ አሁን እኔ አውሬ ነኝ አልሽኝ አሁን ደግሞ ሰርካለም ነኝ ትኛለሽ ምንድነው የምትይው አሁን አውሬ ነኝ አላልሽም ሰርካለም አቤት አሁን አውሬ ነኝ አልሽኝ አንቺ አውሬ ነሽ አይደለሁም ሰርካለም ነሽ አዎ በየትኛው ነው ያዝ በዛኛው በዚህኛው በሰርካለም በሰርካለም ከማጋ መጣሽ አሳቃት ራስዋን ዝምብዬ ነው መጣው የሆነ ትላንት ሰው ነቢ ደርስ እንትን አለ ሲለኝ የጠራኝ ሰዎች ራሱ የመጣው መሰለኝ ግን ዝምብዬ ነው ወጣ ብዬ መጣው ከቤት አዎ ከማጋ ነው የምትኖር ያው እኔ ከሁለት ልጆች ጋር ነው የምኖር ባለቤት ይችላል ባለቤት ተላይተናል መቼ አንድ 3 አመት ሆናል በቸርች ትይጃለሽ እሄዳለሁ ቸርች ስንት ጊዜ ሆነሽ በጌታ ቤት አራት አመቴ ነው አራት አመትሽ ነው አዎ ታዲያ አራት አመትሽ ሆኖ እንዴት ነው አንቺ እንደዚህ ሆንሽው አሁን እላይሽ ላይ አውሬ ነኝ ይላል መንፈሱ እላይሽ ላይ አለ እና ብዙ ነገሮች አሉ እላይሽ ላይ ግን አራት አመት እንዴት ጌታ ኢየሱስ ይባረክ አሜን ይኸውልሽ አንቺ ላይ ያለ አውሬ መንፈስ ትዳርሽን በታትኗል
ብዙ ነገር አርጎሻል እውነት ነው ኢየሱስ ክርስቶስ ግን አንቺን አሁን ፈቷል አሜን ለዘላለም ነፃ ነሽ አሜን እግዚአብሔር አሜን አሜን እግዚአብሔርን ቅባት ላይሽ ላይ ጠራለሁ አሜን ይሄ ቅባት አሜን አንቺን አሜን ዛሬ ካቨር ያረጋል በደም አሜን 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 ከዚህ በኋላ ያወሪ አንቺ ላይ አይኖርም አሜን እግዚአብሔር ሰው አምኜ ነው መጣው እኔም ጽፌ ነበር ሲታጠብኝ እንጂ ዛሬ መፍታት አለብኝ ይጨንቀኛል ስራዬ ዝግ ተዘጋጋ ምኖርበት ራሱ ምንም የለኝም ስራሽ ተዘጋ ይጨንቅሻል ባልሽን አሶጣው ሰላም የለኝም ከሰው ጋር ሰው እንዲጣላኝ ሰው ራሱ ይጣላኛል ምንም ሳላረግ ማለት ነው ሳታረግ አው አውሬው ነው በህልምሽ ምንድነው መታየው ግን በህልሜ በቃ የሞቴ ሰዎችን ያመጣብኛል ቲሞቻለሽ በቃ ተስፋ እንደ ተቆረጠ ተስፋም ቆርጫለሁ በቃ እንደው ጌታ ኢየሱስ ይባረክ አሜን የእግዚአብሔር ቅባት በእጅሽ ይገባል እሺ አሜን ቺካ ቶፍራሲያም ኢየሱስ ይባረክ ቺፋና የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ